ላለፉት 40 አመታቶች አባቴ የመሰረተውን ድርጅት ሪላያንስን ስመራ ቆይቻለሁ። አሁን ላይ ሆንኩትን ሰው የሆንኩት በሪላያንስ ምክንያት ነው። አሁን ላይ ሆኜ የማቃቸው ነገሮች እንዳለ ሪላያንስን በመምራት ያመጣኋቸው ነገሮች ናቸው። በእነዚህም ጊዜያቶች ውስጥ ከአባቴ የተማርኳቸውን በጣም አስፈላጊ የምላቸውን ትምህርቶች አጋራቸዋለሁ። በመንገዴ ላይ ውጣውረድን በደንብ አርጌያቸዋለሁ። ከፍታ ላይም ነበርኩ፣ ዝቅታ ላይም እንደዛው። የህይወት መንገዴን ውብ ያደረጉልኝ እነዚህ አይነት ጊዜያቶች ናቸው። ከአባቴ የተማርኩት የመጀመሪያ ትምህርት ካሬጅ ወይም ደግሞ ድፍረት ነው። አካባቢ ላይ ያሉ ሰዎች አይናቸው ውስጥ ድፍረት ይታያል፣ ይነበባልም። በዓለማችን ላይ በቢዝነስም ሆነ በማንኛውም የህይወት መስኮቻችን ውስጥ አንድ ሰው በጣም ደፋር ካልሆነ በህይወት ምርጥ የሚያስብለውን ወይም ደግሞ ብዙ ጭብጨባ የሚያስገኘውን ነገር ሊሰራ አይችልም። ሁሉም ሰው የሚያውቀው እውነታ ማንኛውም አይነት ትላልቅ ነገሮችን ለማድረግ ስታስቡ ልባችሁ መፍራቱ አይቀርም። ይህ በጣም የተለመደ ነው። ነገር ግን ፍራቻ ከተሰማችሁ ፍርሃት እናንተን ሊውጣችሁ ተዘጋጅቷል ማለት ነው። ስለዚህ ፍራቻው እናንተን እንዲውጣችሁ ትጠብቁታላችሁ ወይስ እናንተ ተነስታችሁ ፍራቻችሁን ወጣችሁ ታልፋላችሁ? እኔ ካለኝ ልምድ ስነሳ ፍራቻችሁን ብትውጡት ይሻላችኋል ባይ ነኝ። ምክንያቱም የእናንተ ድፍረት ሊበልጥ ይገባል። ልክ ፍራቻችሁን ተቆጣጥራችሁ የእናንተ ድፍረት በበለጠበት ሰዓት ላይ እስከ ዛሬ ያላያችሁትን ውስጣችሁ የተደበቀውን ጀግናችሁን ታገኙታላችሁ። ያ ጀግና በሰዎች እምቅ ኃይል ተብሎ ተሰይሟል። ይህንን እምቅ ኃይል እንዴት ነው የምታገኙት? መጀመሪያ ፍራቻችሁን በማሸነፍ። የዛኔ ነገሮች እየተገለጡላችሁ ይመጣል። ትክክለኛ አቅማችሁንም ከታች ታገኙታላችሁ። በድፍረት በእምነት እናም እኔ ማድረግ እችላለሁ በሚል መንፈስ ዓለም ላይ የማይቻሉ ነገሮችን ማድረግ ትችላላችሁ። ምንም አይነት ፈተናም ወደ እናንተ ቢወረወር ወይም ደግሞ ቢመጣ እናንተን ሊያሰናክላችሁ አይችልም። ባሰባችሁበት ቦታ ላይ ራሳችሁን ታገኙታላችሁ። አንድ በጣም መናገር የምፈልገውና ሰዎችም እንዲረዱት የምፈልገው ነገር አለ። እኛ የማይቻል የሚመስለውን ነገር ለማድረግ ነው የተፈጠርነው። መዳረሻችንም እጣፈንታችንም አይቻልም የሚባሉ ነገሮችን አሳክቶ መገኘት ነው። ሁለተኛ ከአባቴ የተማርኩት በጣም ትልቅ የሚባለው ትምህርት ርህራሄ ነው። ርህራሄን በተና አርገን ስናየው ከማንኛውም የሰው ልጅ ጋር መካፈል፣ መጫወት እንዲሁም ደግሞ ለእነሱ ማሰብ ነው። አሁን እየመራሁት ባለሁበት በሪላያንስ ኢንዱስትሪ ድርጅት ውስጥ ይህንን ነገር ሁልጊዜ ይመለከተዋለሁ። ነገር ግን ይህ በእኔ ተቋም ብቻ እንዲሆን አልፈልግም። ሙሉ ዓለም አንዱ ሰው ለአንዱ ሰው እንዲያስብና ያለውንም እንዲያካፍል ነው የምፈልገው። አሁን ለምን እያላችሁ እየጠየቃችሁ ሊሆን ይችላል። አንዱ ለአንድ ሰው እያሰበ ሲሄድ የበለጠ እያደገ ነው የሚሄደው። እኔ ርህራሄን የምረዳበት መንገድ በዴል ኪታዋልት ነው። ይህ ማለትም የልባችሁ ሀብት ነው ማለት ነው። የልባችሁንም ሀብት ሰዎች ላይ የበለጠ እያፈሰሳችሁ በመጣችሁ ቁጥር የበለጠ ሀብታም እየሆናችሁ ትመጣላችሁ። ሶስተኛ የተማርኩት በጣም አስፈላጊ ነገር ጠንክሮ መስራት ምንም አይነት ተቀያሪ እንደሌለው ነው። ከዛም የበለጠ ደግሞ ተተኪ የሌለው ነገር የላቀ ደረጃ ላይ መገኘት ነው። ምንም ነገር ስታለሙ በዛ ነገር ላይ ምርጥ የሚባል ሰው ለመሆንን ተመኙ። ምርጥ ስላችሁ በሀገራችሁ ብቻ አይደለም፣ በዓለም ደረጃ የላቀ ደረጃን አይታችሁ ወደዛ እየተጓዛችሁ ከሆነ ስኬት እናንተን ሲያባርር ይውላል። አራተኛ በህይወቴ የተማርኩት በጣም ጠቃሚ ነገር ዴል ካሪሽታ ብዬ እጠራዋለሁ። ልክ እንደ አባቴ ሁሉ እምነትን፣ ታማኝነትንና ልብ ከልብ ያለውን ጥብቅ ግንኙነት በደንብ አድርጌ የምደግፍ ሰው ነኝ። ለአዲሱ ትውልድ ማስተላልፍ ብባለ ማስተላልፈው መልእክት ይህ ነው። ታማኝነትንና እምነትን ከምንም በላይ አስቀድሙ። ዘመኑ የእናንተ ነውና ማድረግ ያለባችሁን ነገሮች ሲደመር ደግሞ አሁን የምታደርጉበትን የምታስተላልፉባቸውን ነገሮች በደንብ አድርጋችሁ አጥብቃችሁ ያዙ። የቴክኖሎጂ ዘመን ነው። እምነታችሁንም ቴክኖሎጂ ላይ ልታደርጉ ይገባል። ሁሉም ነገር በዚህ ሰዓት ላይ ዲጂታል እየሆነ ነው። በእኔ ዘመን የእኔ ዘመን ሰዎች ያሳኩትን እናንተ እጥፍ ድርባውን ልታሳኩ ትችላላችሁ። ከኋላችሁ ቴክኖሎጂ ይደግፋቸዋል። ስለዚህ በደንብ አርጋችሁ ተጠቀሙበት። ተሰጧችሁን ከቴክኖሎጂ ጋር በደንብ አርጋችሁ ስታቆራኙ አይቻልም የሚባሉትን ነገሮች በደንብ አርጋችሁ ማሳካት ትችላላችሁ። በህይወት በጣም አስፈላጊ ነው ከምላቸው ነገሮች ውስጥ አንዱ አዎንታዊና ሁሌም ይሳካል የሚል አስተሳሰብን ይዞ መራመድ ነው። ያላችሁበት ችግር ምንም ይሁን ምን እናንተ ነገሮችን በአዎንታዊ መንገድ እንዳታዩ እንዳያረጋችሁ፣ በራሳችሁ ያላችሁ እምነት በጣም ትልቅ ይሁን። አያይዛችሁም ደግሞ በራስ መተማመናችሁን በደንብ አድርጋችሁ አጎልብቱ። በራሳችሁ ብቻ ሳይሆን በሀገራችሁም ትልቅ እምነት ይኖራችሁ። ህንድ የምትባል ሀገር አለች። ለእያንዳንዱ ህንዳዊም ተስፋ የምትሰጠው እሷ ነች። ስለዚህ በየሀገራችሁ ላይ እናንተም ተስፋ ይኖራችሁ።
እሷ ከሌለች እናንተም የላችሁ ቀደም እንዳልኳችሁ በገባንበት ሴክተር እንዳለ የምንጠቀመው ሁለት በጣም ወሳኝ ነገር አለ አንደኛው ሌተስት ወይም ደግሞ በጣም ብቁ የሚባሉ የቴክኖሎጂ ምርቶችን ነው ሁለተኛ ደግሞ በጣም ተስጧላቸው የሚባሉ ሰዎችን እናመጣና እናቀናጃቸዋለን ከዛ በኋላ የሚመጣው ውጤት ምን ይመስላችኋል ንቅንቅ ማይል በጣም ጥበብ የተሞላበት ክሪኤቲቪቲ ወይም ደግሞ የፈጠራ ችሎታ አባቴ ሪላየንስን ሲጀምር $100 ብቻ ነበር የጀመረው እኔም ሪላየንስን ስቀላቀል ማለትም በ1980 ድርጅቱ የዛኔ 30 ወይ 40 ሚሊዮን ዶላር ቢያወጣ ነበር ከዛ በኋላ በመጡት 30 አመታቶች ያ ነገር እንዳለ ተገለባብጦ አሁን ሌላ ታሪክ ሆኗል ይቺ ሀገር ብዙ ድሎችን አመጣችልን እኛም ደግሞ ብዙ ሀብትን ለዚህች ሀገር አበረከትን የኔ አርአያ ብዬ የምመለከተው ሰው አባቴ ነው ምክንያቱም ያለ ምንም ገንዘብ ነበር ሪላየንስን የጀመረው እኔም ልጅ እያለሁ አንድ ነገር ደጋግሞ ይነግረኝ ነበር ሙከሽ ደሃ መሆን ማለት ምን ማለት እንደሆነ በፍጹም አታውቅም ይለኛል ሪላየንስ ድርጅት የጥቂት ሼር ሆልደሮችና የካፒታል ማርኬት ነበረ ገንዘብ እያሰባሰበ ሲቀጥል የነበረው አሁን ላይ ግን ልብ ብላችሁ ብትመለከቱ ሪላየንስ ብቻ በሚሊየን የሚቆጠሩ ሚሊዮነሮችን አፍርቷል አንዴ እድልን መፍጠር ከቻላችሁ ገንዘብና ሀብት በጣም በፍጥነት ወደ እናንተ መምጣት ይጀምራል በዛ ሰዓትም የሁሉንም ሰው ክብር መጠበቃችሁን እርግጠኛ መሆን አለባችሁ ለሰዎች ገንዘብ ስትሰጡ ራሱ እጃቸውን ከታች አርጋችሁ የእናንተን እጅ ከላይ አርጋችሁ አትስጡ የእናንተን እጅ ዘርግታችሁ ወደ ታች አርጉትና እነሱ እጃቸው መተው የእናንተን እጅ ይሸፍኑ እንደዛ እየሰጣችሁ ከሆነ በሰጣችሁ ቁጥር እነሱ እየመረቋችሁ ነው ማለት ነው በትክክለኛው መንገድ የሚሰጠው እንደዚህ ነው በየሁኔታዎቻችሁ ላይ ወይም ደግሞ በሚያጋጥማችሁ ነገሮች ላይ ድብቅ አርጋችሁ ለዚህ ቻለም ወይም ደግሞ እዚህ ቻለም ላይ ላሉ ሰዎች ስጡ ማህበረሰብን በድብቅ ማገልገል ሊሆን ይችላል የስራ እድልን መፍጠር ሊሆን ይችላል አባቴ በአንድ ነገር በጣም አጥብቆ ያምን ነበረ የአንድ ቢዝነስ አላማ ገንዘብ መስራት ብቻ ከሆነ በጭራሽ ያንን ነገር መስራት መጀመር የለብንም አንድ ድርጅት ወይም ደግሞ የአንድ ቢዝነስ አላማ ከገንዘብ በላይ መሆን አለበት ከእናንተ በላይ ሰርቭ ሊያደርግ ወይም ደግሞ ሊያገለግል የሚገባው ነገር አለ ያም ደግሞ ማህበረሰቡን ነው አንድ ሰውን ከማገልገል ጀምሮ ሰፋ ያሉ ሰዎችን ያገለግላችሁ ወደ ማህበረሰቦችም ደርሳችሁ ከዛም ደግሞ ዓለምን ማገልገል ስትጀምሩ ገንዘብ ወደ እናንተ መምጣቱ አይቀርም ገንዘብ ወደ እናንተ መምጣቱ ማይቀር ከሆነ ደግሞ ገንዘብ ላይ ማተኮሩ ምንም ጥቅም የለውም ባይኔ ዛሬ ሪላየንስ ኢንዱስትሪስ ያለበትን ሁኔታ እየተመለከትን ነው ዛሬ ሪላየንስ በኤነርጂና በማቴሪያልስ አንደኛና ቀዳሚው ከሚባሉ ድርጅቶች ውስጥ አንደኛው ነው ሌላኛው ድርጅታችን ጂኦ ኤን ሪቴይል ደግሞ ከስተመር ቤዝድ ወይም ደግሞ ደንበኞቻችን ላይ የተመሰረተ ቢዝነስ ነው እንደዛም ቢሆን ግን መጀመሪያው ዓላማችን ከስተመር ወይም ደግሞ ደንበኛን ማገልገል ነው በጣም ልዩ የሚባል ቦታ ላይ ነን ያለነው እንደ ድርጅትም ሆነ እንደ ማህበረሰብ እያየን ያለነው ነገር በጣም ድንቅ ነው እዚህ ዓለም ላይ ጥቂት ካምፓኒዎች ብቻ ሊያሳኩት የሚችሉት ሌሎች ድርጅቶች ደግሞ ቁጭ ብለው ሊያለሙ የሚችሉበት ደረጃ ላይ ደርሰናል ይህም የሆነው ደግሞ ዓላማችን ሰዎችን ማገልገል ሀገራችንን ማስጠራትና በዓለም ደረጃ አለኝታ የሚባል ድርጅት መሆን ነበረ ያንንም እያሳካኑ ስንመጣ ገንዘቡ ሊያቆም አልቻለም ለራሳችንም ስም አተረፍን ህንድንም ከፍ አርገን አስጠራን ከዛም በላይ ደግሞ እቺን እድል ለሰጠችን ህንድ ሀገር ትልቅ የሚባል ሀብትን አፈራን ማለት ነው አላማችንና ሀሳባችን ሰዎችን ማገልገል ብቻ ስለነበረ ገንዘብና ሀብት እንዳለ ወደኛ እየፈሰሰ መጣ እናንተም ደግሞ ወደፊት ህይወታችሁን ማስተካከልና ስኬታማ መሆን የምትፈልጉ ከሆነ ሰዎችን አገልግሉ ሌላው መምጣቱ አይቀርም ይለናል 2.7 ቢሊዮን ዶላር በማውጣት የዓለማችን ውዱን ቤት የገነባው ኢንዲያን ቢሊዮኔር ቢዝነስማን ሙከሽ አምባኒ እስከ መጨረሻው እንደተከታተላችሁ እንዳውቅ እድል ብላችሁ ኮሜንት ሴክሽን ላይ ጻፉልኝ ስለተከታተላችሁ አመሰግናለሁ ቻው